ሬር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ ኖቲፊኬሽን እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ቪዲዮ ደግሞ ቫይራል እንዲወጣ ላይክ፣ ኮሜንት፣ ሼር እንድታደርጉ እያልኩኝ ቀጥታ ዛሬ ወዳስኩላችሁ ቪዲዮ ማለፍ ይሆናል። ሀምስተር ኮምባት ላይ እንግዲህ እነዚህን ስህተቶች እንዳሰሩ ወይም ደግሞ እንዳታደርጓቸው ብዬ ያስኳቸው በዚህ ቪዲዮ የማሳያቸው ይሆናል። ሀምስተር ኮምባት እንግዲህ እንደሚታወቀው ሴፕቴምበር 26 ላይ ሊስት እንደሚደረግ በኦፊሻል ቴሌግራም ቻናላቸው እንዲሁም በኤክስ አካውንታቸው አሳውቀውናል ማለት ነው። ስለዚህ ሀምስተር ኮምባት ላይ ከዚህ በኋላ ባናደርጋቸው ወይም ደግሞ ባንፈጽማቸው ብዬ ያልኳቸውም በዚህ ቪዲዮ ስለ ሀምስተር ኮምባት የምናወራ ይሆናል። ሀምስተር ኮምባት እንደሚታወቀው እንደምትመለከቱት በኤክስ አካውንታቸው ላይ ወይም በቴሌግራም አካውንታቸውም ምን ብለዋል ማለት ነው? 60% የሚሆነው ቶክ ነው ለእኛ ለፕላየሮቹ ለተጫዋቾቹ እንደሆነ ተናግረዋል ማለት ነው። 60% 40% የሚሆነው ደግሞ ለሊስቲንግ ፕሮሰሱ እንደሆነ ዘብሎክ ከተባለው ፕላትፎርም ጋር ባወሩት መሰረት ይህንን ያህል እንደሚሆን ተናግረዋል። 60% እንደሚሆን ማለት ነው። ይህም ደግሞ ከነ ዶክስ ጋር ሲነጻጸር በጣም ዝቅተኛ ነው ማለት ነው። ዶክስ እንኳ 80%ቱን ነው ያደረገው ማለት ነው። ስለዚህ ሀምስተር ኮምባት ላይ ከዚህ በኋላ ማድረግ የሌለብንን በዚህ ቪዲዮ በጥልቀት እናያለን ማለት ነው። እንደምትመለከቱት እንግዲህ ሀምስተር ኮምባት ጁን 18 ላይ በኤክስ አካውንቱ እንዲሁም በቴሌግራም አካውንቱ አናውንስ ባደረገው መሰረት ፕሮፊት ፐር ሀወር ኦቨር ኮይን ባላንስ ብሎ ሶስት ጊዜ የተናገረው አለ። ኮይን ማለት እንግዲህ ቶክኑ ማለት ነው። ቀጥታ ሊቀነስ ይችላል እንጂ እኩል ሊሆን ይችላል ወይም ደግሞ ሊያንስ ይችላል ሊጨመርም ይችላል። ማለት እንደ ባለ ሀብቱ ወይም ደግሞ እንደ ክሊያንቱ እንደ ባለቤቱ ይወሰናል። ስለዚህ ለምሳሌ የዶግን ብናነሳ አንድም ዜሮ ሳይቀንሱ ቀጥታ ቶክን አድርግ ዶግ አድርገው ነው የሰጡን ማለት ነው። ስለዚህ ሀምስተር ኮምባትም ላይ የግድ ኮይኑ ያስፈልጋል ማለት ነው። ብዙዎቻችን የምንሸወደው ክራይቴሪያውን ህጉን ማሟላት ብቻ እየመሰለን ነው። ህጉን ብናሟላ ኮይኑ ከሌለን ዜሮ ነን። እርግጠኛ ነኝ 100% ምላችሁ ኮይኑ የግድ ያስፈልጋችኋል። ቢያንስ ከአንድ ቢሊየን ከቻላችሁ ከአንድ ቢሊየን በላይ ብትሆኑ አሪፍ ነው። ካልቻላችሁ ደግሞ ከ500 ሚሊየን በላይ መሆን ያስፈልጋችኋል ግዴታ ማለት ነው። ምክንያቱም አለበለዚያ ምንድን ነው በጣም ትንሽ ነው የሚደርሳችሁ ማለት ነው። ክራይቴሪያውን ብታሟሉም ቶክኑ ወይም ደግሞ ኮይኑ ትንሽ ስለሆነ የምታገኙት በሰራችሁት ልክ ይሆናል ማለት ነው። ክራይቴሪያው ኢሊጂቢሊቲ ወይም ደግሞ ብቁነታቸውን ለዛ ይደርሳቸዋል አይደርሳቸውም፣ ህጉን ማሟላታቸው ለዛ ነው የሚጠቅሙ እንጂ ቶክኑን ለማግኘት ኮይኑ የግድ ያስፈልጋል ማለት ነው። ስለዚህ ፕሮፊት ፐር ሀወሩ ምንድነው የሚጠቅመው? ፓሲቭ ኢንካም ሆኖ እናንተ ሳትኖሩ በየሶስት ሰዓቱ ኮይናችሁን የምትሰበስቡበት አንደኛው መንገድ ነው ማለት ነው። ከታፕታፕ ተለይቶ ምክንያቱም ታፕታፕ በጣም የወረደ የቀረ ኋላ ቀር ስለሆነ እናንተን ስለሚጠብቅ እናንተን ሳይጠብቅ ፓሲቭ ኢንካም ሆኖ የሚሰራላችሁ ምን አመጡ? የሚሰራልን ፕሮፊት ፐር ሀወር አመጡ ማለት ነው። በሰዓት እኛ ሳንኖር በየሶስት ሰዓቱ ግን ምን መሰብሰብ የሚያስፈልገው። ስለዚህ ይህንን ከግምት ውስጥ ማስገባት ይኖርባችኋል ማለት ነው። ግዴታ ነው ማለት ነው። ሌላው በሁለተኛ ደረጃ የምናየው ከቦት ጋር በተያያዘ ነው። ቦት ጋር እንደምትመለከቱት ምንድን ነው የሚሉት? ፈርስት ቲንግ ኢዝ ፈርስት ይሉና ፓርቲሲፔሽን ኢን ቫሪየስ አክቲቪቲ ዊል ኢምፓክት ዘ አማውንት ኦፍ ቶክንስ ሪሲቭ ኢን ዘ አፕከሚንግ ኤርድሮፕ ኖት ዘ ፋክት ኦል ዲስትሪቢሽን ኢትሰልፍ ኦል ፕላየርስ በት ኖት ቦት። ቦት የምትጠቀሙ ደግሞ እዚ ጋር ቦቶችን አያካትትም ማለት ነው። ስለዚህ ይህንንም ባሳውቁት መሰረት በቻናላቸውም አሳውቀዋል፣ በቴሌግራም ቻናላቸውም አሳውቀዋል፣ በዌብሳይታቸውም አሳውቀዋል። ቦት የምትጠቀሙ 20% የሚሆነውን ባን እናደርጋለን ብለዋል ማለት ነው። ስለዚህ ቦት ከመጠቀም ይልቅ የምንችለውን ያህል መሰብሰብ ያስፈልጋል። ጊዜው የቴክኖሎጂ ስለሆነ አይዴንቲፋይ ማድረግ በጣም ቀላል ስለሆነ ማለት ነው። ስለዚህ በሶስተኛ ደረጃ እንግዲህ እንደምትመለከቱት ኬ ደግሞ ኤክስትሪምሊ አስፈላጊ ነው ብለዋል። ስለዚህ አስፈላጊ ነው ያሉትን ነገር ደግሞ አንድም ሁለትም መሰብሰብ ያስፈልጋል ማለት ነው። ያለምንም መካኒዝም ማለት ነው። መካኒዝሙ ምንድን ነው? እኛ በምንችለው ወይ መሰብሰብ እንችላለን ማለት ነው፣ ቦቶችን ሳንጠቀም። ስለዚህ እነዚህም ማድረግ ይኖርብናል ማለት ነው። ሌላው እንደምትመለከቱት እዚህ ጋ ነው እንግዲህ ኬዩ ደግሞ ምንድን ነው?
impact allo the size of airdrop distribution ngidi and video betam yeserrawt alle yan video gebtachu mayet tichilallachu calculationu bezza lihoni yichilal biye expect yaderegutun yanen video mayet tichilallachu yekulfochin aqamamet malatew kulfochu ndet yagelegelallu tokenun lock liyaregut yichilallu mekniyatum mimillekekelin bekulfu metal lihoni yichilal selezi nezanam kagemut ust linnasgeba yasfelgal no ዛሬ ላይ የለቀቁት እንግዲህ ስለ ኤክስቻንጅ ነው። ኤክስቻንጅን በተመለከተ እንግዲህ በአንደኛ ደረጃ ይሄም እንግዲህ ሃምስተር ኮምባት አናውንስ ያደረገው ነው። ፒን አድርጎ በፎቶ መልክ ያስቀመጠው ነው እንደምትመለከቱት። የመጀመሪያ እንግዲህ ያስቀመጠው ባይናንስ ነው። በሁለተኛ ደረጃ እንግዲህ እንደምንመለከተው ቾይስ ኮይን ኤክስቻንጅ የሚባል ማለት ኮይን ቤዝ ኤክስቻንጅ የሚባል አለ በሁለተኛ ደረጃ ላይ። በሶስተኛ ባይቢት ነው። በአራተኛ ኦኬኤክስ ነው እያለ ኮኮይን ድረስ አስቀምጧል ማለት ነው። ዛሬ ላይ ግን ሌላ አዲስ ያመጡት አለ እሱንም የምናይ ይሆናል ማለት ነው። በዚህ ቪዲዮ ገብተናል። እንግዲህ ኦገስት 30 በኦኬኤክስ ላይ እንደሚደረግ አናውንስ አድርገዋል ማለት ነው። እንደምትመለከቱት መስከረም 26 ማለት ነው ኦኬኤክስ ላይ ሊስት እንደሚደረግ ተናግረዋል ማለት ነው። አንደኛው ኤክስቻንጅ ቀደም ካየናቸው ኦኬኤክስ እንደሆነ አይተናል ማለት ነው። ስለዚህ ወደ ቴሌግራም ቦቱ ሃምስተር ገብተም አንድ አንድ ነገሮችን ማየት እንችላለን ማለት ነው። እንደምትመለከቱት እንግዲህ ሃምስተር ኮምባት ላይ ነው ያለ ነው። እንደምትመለከቱት 1.9 ቢሊዮን ኮይን አለ ማለት ነው። ስለዚህ እነዚህን ኮይኖች ሙሉ በሙሉ ህጉን ለማማላት በተጠቀመበት በኋላ ሊስት ሲደረግ ማገኘው ነገር አይኖርኝም ማለት ነው። ስለዚህ ይሄንን ከግምት ውስጥ ልናስገባ ያስፈልጋል እላለሁኝ። ምክንያቱም ይሄንን ካጣ ነው ዝቦታ ላለሉት ክራይቴሪያዎች ማለት ነው ዝቦታ ላይ ያሉትን ክራይቴሪያዎች ማየት እንችላለን ማለት ነው። ለነዚህ ክራይቴሪያዎች ይሄንን ኮይን ባባክነው አሁን እንደምትመለከቱት እስከ 25 ያሉትን 50 ካርዶች አፕግሬድ ሊያደርግ ይችላል ይሄ ሙሉ ኮይን ማለት ነው። አንዱን እንኳን ሊያደርግ ይችላል አንዱን ነው ያደርግ። ስለዚህ ለነዚህ ክራይቴሪያዎች ማጥፋት የለብንም ማለት ነው። ክራይቴሪያውን ስላሟላን ቶክኑን እናገኛለን ማለት አይደለም። ቶክኑ ሲኖረን ነው ክራይቴሪያዎችንም አብረን ጎን ለጎን አሟልተን ማግኘት ያለብን እንጂ ሙሉ ምንም ኮይን ሳይኖረን ክራይቴሪያዎችን ለማሟላት ተጠቅመን ትንሽ 100 ሚሊዮን ወይም ደግሞ 10 ሚሊዮን ቢኖረን ያን ያህል ተጠቃሚ አንሆንም እላለሁኝ። ምክንያቱም አንድ ኤግዛምፕል እዚህ ቦታ ላይ ማንሳት ፈልጋለሁ። ለምሳሌ ዩቲዩብን ብትመለከቱ 1000 ሰብስክራይበር እና 4000 ዋች አወር ይጠይቃል። ያንን ስላሟላችሁ ብቻ ዩቲዩብ ቪዲዮ ጥሩ ጥሩ የሆኑ ካለቀቃችሁ ምን አታገኙ ገንዘብ አታገኙ ማለት ነው። ሃምስተር ኮምባትም ህጎቹን አሟልታችሁ ኢሊጂብል ስለሆናችሁ ቡቁ ስለሆናችሁ ቶክኑ ሳይኖራችሁ ወይም ኮይኑ ሳይኖራችሁ እናገኛለን ማለት የለለንን ነገር ስጣን ማለት ስለሚሆን ስለዚህ ይሄንን ልታስቡበት ይገባል ላለሁኝ። እዚህም ላይ ደግሞ አንዳንድ ነገሮችን የምናያቸው አሉ። ማይኒንግ ውስጥ ስንገባ እንኳን ምንድነው ከኛ ኮይን ባላንስ ጋር የሚመጣጠኑት ነው መግዛት ያለብን እንጂ በጣም የተወደዱትን ገዝተን ለምሳሌ ዴይሊ ኮምቦ ይኖራል። ዴይሊ ኮምቦ ላይ በጣም 30 ሚሊዮን 40 ሚሊዮን የሚጠይቀን ከሆነ የዛን ቀን ቢያልፈን ይሻላል። 5 ሚሊዮን ለማግኘት 40 ሚሊዮን መክፈል የለብንም። እነዛንም ከግምት ውስጥ ማለፍ ማስገባት ያስፈልጋል። ምክንያቱም 40 ሚሊዮን ተጠቅማችሁ 5 ሚሊዮን ኮይን ለማግኘት ማለት ነው። እነዚህ እንግዲህ 5 ሚሊዮን ለማግኘት 40 ሚሊዮን የምታወጡ ከሆነ ይሄም ኪሳራ ስለሆነ ምክንያቱም ቀኑ ስለተዳረሰ ማለት ነው። እንግዲህ ካውንት ዳውን እየቆጠረ ስለሆነ አሁን 26 ነው የቀረው እንደምትመለከቱት። ስለዚህ ልንጠነቀቅ ይገባል ላለሁኝ። ሌሎቹ እንግዲህ ከጌሞቹም ውስጥ አሁን ላይ ኤክስፓየርድ ያረጉ ወይም ደግሞ ሃምስተር ያስወጣቸው ይገኛል ማለት ነው። ስለዚህ እንደምትመለከቱት ትላንትና ላይ ምን ሰበስብበት አንድ የኩብ ቅርጽ ያለው የደራረብን እስከ 1 ሚሊዮን እስከ 2 ሚሊዮን ኮይኖችን ምን ሰበስብበት ነበር። ዛሬ ላይ የለም። ከጌሞቹም ደግሞ ኤክስፓየር የሚያረጉ ስላሉ እነዚህን እየተጠቀምን ኮይን ልንሰበስብ ኮይን ከፕሮፊት ፐር ሃወሩ ጋር ባላንስ አድርገን ልንሄድ ያስፈልጋል ላለሁኝ። እንግዲህ እናንተ ደግሞ ይሄ ቪዲዮ ቢሰራ የምትሉትን ዲስክሪፕሽን ቦክስ ላይ አስቀምጡልኝ ማለት ነው። ኤክስቻንጆችንም በተመለከተ እዚህ ቦታ ላይ ገብታችሁ በደንብ ማየት ትችላላችሁ። የመጀመሪያው እንግዲህ ባይናንስ ነው። ባይናንስ ከሁሉም ፍሌክሲብል የሆነ ብዙ ትሬዶችን ማስተናገድ የሚችል ነው። እላው ላይ ራሱ መሸጥ ራሱ መግዛት እናንተ ሳትፈልጉ
ወይም ደግሞ ሌላ ገዢ ሳትፈልጉ ራሱ ላይ መሸጥ ራሱ ላይ መግዛት የምትችሉበት በጣም አሪፍ የሆነ ኤክስቼንጅ ፕላትፎርም ነው። ስለዚህ ሁላችሁም ባይናንስን ምን ብታረጉላለሁኝ ቬሪፋይ አድርጋችሁ ኬዋይሲ ቬሪፊኬሽን ጨርሳችሁ ብትቀመጡላለሁኝ። ይህ ቪዲዮ እንግዲህ ከጠቀማችሁ ዲስክሪፕሽን ቦክስ ላይ ደግሞ ሌላ ቪዲዮ እንዲሰራላችሁ ኮሜንት አድርጉኝ። ስለመጣችሁና ላይክ አድርጋችሁ ስለጀመራችሁልኝ አመሰግናለሁ።